ሰላም ሰላም ወዳጆቼ እንኳን ወደ ሳራ ቻናል እንደገና ሰላም መጣችሁ። አዲስ ተመልካች ካላችሁም ሳራ አባላለሁ እንኳን ወደ እኔ ቻናል በሰላም መጣችሁ። ዛሬ ደግሞ ባዝሩም ወይ ሜካፕ ላረግ ነው። አሁን የምታዩት እንግዲህ ገስት ባዝሩሜ ሜካፕ አድ ለማድረግ ያው ከጨረስኩ በኋላ ነው ሐሳቡ የመጣ ዩቲዩብ ላይ ለማድረግ። እስኪ እንግዲህ ታዩታላችሁ። እንግዲህ ገስት ባዝሩሜ ይሄንን ይመስላል። ስፔሻል ነገር የለውም። ስ ሬግለር ባዝሩም ነው። ትንሽ ባዝሩም ነው። እና ለማሳመር እንግዲህ ልጥር ነው። ከዚህ በፊት እዚህ ፊት ለፊት ላይ የምታዩት ፍሬም ላይ ያለው ማን ነው መስታወት ላይ ያለው ፍሬም ነገር የሚመስለው ሞቅ ጀምሬው ነበረ። ከዚህ በፊት እሱን እኔ ነኝ የሰራሁት። በኋላ በደንብ ቀረብ አድርጌ ያሳያችኋለሁ። እንግዲህ በደንብ ዞር ዞር አድርጌ ልቀርጸው አልቻልኩም። ፎቶ ላይ እንደነገርኳችሁ ከጨረስኩ በኋላ ነው ዲሳይድ አደረኩት ዩቲዩብ ላይ ለማስቀመጥ። እንግዲህ ግን ከሞላ ጎደለ ይሄን ነው የሚመስለው። ያ እንግዲህ ከዚህ እስኪ የሚያምር ነገር ለምን አናረጋውም በሚል ሐሳብ መጥቼ ይሄንን ሰርቻለሁ። እንግዲህ ያው ወደ አዲሱ ገስት ባዝሩማችን እንሄዳለን ማለት ነው። ባዝሩማችን እንግዲህ እንደዚህ አሳምረዋለሁኝ። ይመስለኛል የተሻለ ነው ከቀደሙ ምንም ነገር አልነበረው። ያ ተመታውት አሁን እዚህ ጋር ወዶን ያው ከእንትኑን አክሰሰሪዎቿን ብቻ አውጥቼ ጎልደን ቀብቻቸዋለሁ። ሌላ ነገር የለም። በሙሉ የምታያቸው ባይ ዘ ወይ ዲአይዋይ አድርጌ የሰራኋቸው ናቸው በአብዛኛው እዚህ ጋር ያለው። ሌላው እንግዲህ ይሄንን ይመስላል። በአብዛኛው ቀድም እንደነገርኳችሁ ዲአይዋይ ያደረኳቸው ናቸው። ለዚህ ገዝቼው ነው። ከዳርና ከዳር እንግዲህ የምታያቸው አንደኛው ኮተን ነው፣ አንደኛው ደግሞ የጆሮ ማጽጃ ነው። መሀል ላይ ያለው ቤክ ሶዳ ነው። ቤክ ሶዳ ባዝሩም ለማጽዳት ብዙ ጊዜ የምጠቀምበት ነው። ወደዋለሁ። ያ ይሄንን ይመስላል። ቀድም እንዳልኳችሁ የምታዩት መስታወት ዝም ብሎ መስታወት ነበረ፣ ግን ለምን ፍሬም አልሰራለትም ብዬ አሁን ሳይሆን ከዚህ በፊት አንድ ወር ምናምን በፊት ነው የሰራሁለት የጀመርኩለት የነበረ እኛ እና በዳይመንድ ራፕ ነው የሰራሁት ዳርዳሩ እንደምታዩት። ከዛ ደግሞ እነዚህ ናፕኪን መያዣዎች አሉ አይደለ? እነሱን ደግሞ አንስቼ እንግዲህ ከፍሬሙ ላይ አክሰሰሪ አድርጌለታለሁ ማለት ነው። ይህንን ይመስላል። በጣም ቆንጆ ነው የሆነው። በፊት ብታዩት ዝም ብሎ ነበረ። ሌላው ደግሞ እንግዲህ የኢስተር ባኒ በየቦታው አለ። እንደምታውቁት አሜሪካ ውስጥ ኢስተር አልተከበረም በዚህ ኮሮና ምክንያት። አሁን ዲስ ዊክ ነው የተከፈተው የምኖርበት ከተማ። 75% ኦፍ አላቸው በአብዛኛው እና ፎጣዎቹ ምናምን ስገዛ እኔ እንግዲህ አይ ዶንት ማይንድ እንደዚህ አይነት ነገር ቢኖር ብዬ እንግዲህ ለዛ ነው እንጂ ኢስተር አይደለም። አሁን ያ ከሞላ ጎደል እንግዲህ ይሄንን ይመስላል ውዶችዬ። እንደወደዳችሁ ተስፋ አደርጋለሁኝ። ለየት ብሏል ከቀደሙ እንግዲህ ትንሽ ጸዳ ብሏል። እንደምወደውም ደግሞ ግላም ሆኗል። በቃ ይሄንን ይመስላል። ስለተከታተላችሁኝ አመሰግናለሁ። በሚቀጥለው ጊዜ ደግሞ በሌላ ጊዜ እስክንገናኝ ድረስ መልካም ጊዜ እመኝላችኋለሁ። እግዚአብሔር ከሁላችን ጋር ይሁን። አሜን። መልካም ጊዜ።